ስሙ ይባረክ አሜን አንዴ እንጸልይ ጎንበዝ እንበል እንጸልይስተ ሁላችን ቁጭ ብለን ዛሬ ማይቤ እንደሰማችሁ ከሙሴ ጋር እንደነበርኩ እንዲሁ ካንተ ጋር መሆነን አይዛቦች ሁሉ ያውቁ ዘንድ ከዛሬ ማታ ጀምሮ አንተና ያንተን ጉዳይ ከፍ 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 አደርጋለሁ ብሏልና ስሙ ይባረክ ይሄን ብቻ አይደለም ከዛሬ ጀምሮ ይባረካቸዋለሁ ብሏል ዛሬ ምን አለ ብትሉ ዛሬ እንሳ አለ ዛሬ ጸሎት አለ ዛሬ ጌታ ይናገራ ህይወታችሁ ይቀየራል አሁን የማሮ አንድ ጉዳይ ቢኖር በዚህ አጋጣሚ ከዚህ ጌታ ጋር መታረቅ የምትፈልጉ ሰዎች የሌላ ሃይማኖት ተከታይ የነበራችሁ ሙስሊም ብትሆኑ ካቶሊክ ኦርቶዶክስ የተኛ ቦታ ላይ የነበራችሁ ዛሬ ግን እንድጸልዩ የምትፈልጉ ሰዎች ካላችሁ ቅድሚያ ቻንስ ልስጣችሁ እና አንድ ትቆማላችሁ ብጸልላችሁ ቆሙ እስቲ አንዴ ባላችሁ ቦታ እንድጸልዩ የምትፈልጉ ሰዎች ቆሙ እስቲ አንዴ ተባረኩ ቆሙ እስቲ ተባረካችኋል እድሜያችሁ ለጌታ እንዲሆን እጸልያለሁ ቆሙ እስቲ እንድጸልይ የምትፈልጉ ሰዎች ቶሎ ቆሙ እስቲ ባላችሁ ቦታ በርካታ ሰዎችን አያለውና በጌታ መንፈስ ቅድሚያ ልስጣችሁ ኢየሱስ ወደዚህ ምድር የመጣ ትልቁ ዓላማ ለዚህ ነውና ለአንተ ላንቺ ነውና ቶሎ ትነሳላችሁ ልጸልላችሁ ቆሙ እስቲ ተባረካችኋል ደግሞ መታደል ነው ኢየሱስ ክርስቶስ ለኛ ብሎ በቀን ምድር ሲሰቀል በራቁቱ አላፈረም እኛ ደግሞ ይሄን ሰማ አይተን ማፈር የለብንም እግዚአብሔር ደግሞ ያበራታችኋል ልቆም እስቲ አንዴ ቀጥሎ በጌታ ቤት የነበራችሁ በአንዳንድ ኮንዲሽን የደከማችሁ ቦታ ለቃችሁ ያላችሁ ሰዎች በዛሬ ቀን እንግዲህ ጌታ ከዛሬ ቀን ጀምሮ ይባረካለሁ ጌታ ካለ ደግሞ አንተ በንሳ መመረስ አለብና በንሳ መመለስ የምትፈልጉ ሰዎች ሌላ ቦታ ሄዳችሁ ጠንቋይ ቤት ሊሆን ይችላል ደብተራ ቤት ሊሆን ይችላል አላስፈላጊ በሆነ ቦታ ላይ ጊዜ ያሳለፋችሁ ሰዎች ዛሬ ደግሞ በንሳ እንመለሳለን የጌታ መንፈስ ሁሉ ያያል እኔ ድካመን አቃለ ምቱ ሰዎች ቶሎ ምትነሱ ከሆነ መጸለይ ፈልጋለሁ ቶሎ ትነሳላችሁ አንዴ ብዙዎች አላችሁ ባለማወቅም በማወቅም በጓደኛ ምክንያት አላስፈላጊ የሆነ ቦታ ላይ በጌታ ቤት የነበራችሁ አንዳንድ ሰዎች በመጠጥ በአንዳንድ ኮንዲሽን የወደቃችሁ የደከማችሁ ሰዎች እኔ በዛሬ ቀን በንሳ እመለሳለሁ ጌታ ይቅር ካለኝ ቻንሱ ከሰጠኝ ምትሉ ሰዎች ቶሎ ምትነሱ ከሆነ እንጸልያለን የምናመልከው አምላክ የእንደገና አምላክ ነውና ለዛም ነው ጻድቅ ይልና ሰባት ጊዜ ቢወርቅ ሰባት ይነሳል ማይቢ በዚህ ቀን ጸጋችሁ እንድመለስ ታሪካችሁ እንዲቀየር መጸለይ ፈልጋለሁ ቶሎ ትነሳላችሁ ልጸልላችሁ እኔ ብዙዎችን አያለሁ ትላንትና በጌታ ቤት ያገለግላችሁ የነበራችሁ አሁን ግን ትታችሁ ሌላ ቦታ ገባችሁ ሰዎች አላችሁና ጸጋችሁ እንድመለስ ህይወታችሁ እንዲቀየር ታሪካችሁ እንዲለወጥ መጸለይ ፈልጋለሁ አንዴ ትነሳላችሁ አንድ ስምንት ሰዎች አያቻለሁ እግዚአብሔር ካንተ ጋር ጉዳይ አለ ባንተ የምትሰራ ስራ አለ ቶሎ ምትነሱ ከሆነ ጸልያለሁ ተባረካችኋል አምስት ሰው ይቀራል ቶሎ ትነሳላችሁ ይሄ ቀን ያንተ ቀን ነው ማንም ማየት የለብን የተሰቀለውን ክርስቶስን ማሰብ ነው እሱን መከተል ነው ህይወት መልካም ይሆናል አሁንም ይላል ቶሎ ትነሳላችሁ አራት ሰው ይቀራል ቶሎ ምትነሱ ከሆነ እጸልላችኋለሁ ቶሎ ትነሳላችሁ ቶሎ ከተነሳችሁ እሺ ሶስት ሰው ይቀራል እግዚአብሔር ጊዜ ነው ምትነሱ ከሆነ እጸልያለሁ ቶሎ ብላችሁ ምትነሱ ከሆነ ተባርከሻል አንድ ሰው ይቀራል ስሙ ይባረክ እስኪ አንዴ ለጌታ ክብር አምጡ አንዴ ሃሌሉያ ጌታ መልካም ነው አሜን ነው ወይ እናንተ የቆማችሁ ቅዱሳኖች መጸለይ ፈልጋለሁና እኛ ሁላችን ደስ ያለን እጆቻችን ያጨበጨብን ወደዚህ ቦታ ከመጣችሁ መጸለይ ፈልጋለሁ አንዴ ነው ዝጋስቲ God is slaying the demon in our
ጌታ ይባረከ። ጉባኤ ደስ ያለው ሰው አለ? በሰማይ ስለ አንድ ሰው ትልቅ ደስታ ስላለ አሁንም ደስ ያለው ሰው ካለ እስቲ ለጌታ ድጋመ። ጌታ መልካም ነው። እንኳን ደስ አላችሁ። ደስ አላችሁ? እሱት እጅ ከፈሩ ሰነ ሁለት እጆቻችሁ እንኳን ደስ አላችሁ። ተባረካችኋል። ከዛ ለ እኔ ምን ነበርው ከነገ እግዚአብሔር ሆይ ስም ይባረክ። እኔ ልጅ በዛሬ ቀን ወዳንተ መጥቻለሁ። ከዛሬ ጀምሮ ዓለምን ክጃለሁ፣ ሰይጣንም ክጃለሁ፣ ሥጋንም ክጃለሁ። በቤቴ ይኖራለሁ። አንተ ጌታ እንደሆንክ በልቤ አመኛለሁ፣ በአፌ መሰክራለሁ። ስለአንተ ጌትነት በዓለም ጥጋ አውራለሁ። አንተ የሕይወቴ ጌታ ነህ፣ በቤቴ ይኖራለሁ። በጌታ በኢየሱስ ስም አሜን። ሃሌሉያ። ጉባኤ ሲድጋሜ እንኳን ደስ አላችሁ። ጌታ ከእናንተ ጋር ነው። እንጸልላችሁ ታሪክ ይቀየር፣ ህይወታችሁ ያማረ ይሁን፣ ደሞ አንድም አይበላሽም በኢየሱስ ስም ላችሁ።